ሰላም ጤና ይስጥልን የተከበራችሁ የሐናን አዲስ ለታዊ ዜና ተከታታዮቻችን፣ አዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዛሬ የግንባር መረጃችን በወሎ ወሳኝ ግንባር በህወሓት መዳፍ ስር ሆኖ እየተሰቃየ ያለ የራያ ህዝብ በቀናት ጊዜ ውስጥ ነጻ ሊወጣ የሚችልበት ወታደራዊ ኦፕሬሽን የተጀመረ መሆኑን የሚያመለክት መረጃ ይዘናል። ከአስመራ አዲስ አበባ የህወሓት ውጊያ ካርታ ከሽፏል። የደህንነት ተቋሙ የህወሓት የውጊያ ካርታ መረጃን ይፋ አደረገም። ዝርዝር ጉዳዩን እንመለከተዋለን። የዘመነ ካሴ እስራት የተፈጠረውን ውጥረት እንመለከታለን። ዘመነ ካሴ ከእስር ቤት ሆኖ ያስተላለፈው አንድ ወሳኝ መልእክት አለ፣ በጥንቅራችን አካተነዋል። ክርስቲያን ታደለ በዘመነ ካሴ አንደራደርም ብሏል፣ ለመንግስት ማሳሰቢያ ሰጥቷል። የሸዋ ፋኖ በዘመነ ካሴ ጉዳይ መግለጫ አውጥቷል። እስሩን በተመለከተ እየተሰማ ያሉ መረጃዎች ይህን ይዘናል። ሰሞኑን በኒውዮርክ እየተካሄደ ባለ የተባበሩት መንግስታት 77ኛ የመሪዎች ጉባኤ ላይ የተለያዩ ርዕሰ ጉዳዮችን ያነሱት ፕሬዚዳንት ጆ ባይደን ስለ ኢትዮጵያ ከውቅት ጦርነት ጋር በተያያዘ መንግስታቸውን አቋም ይፋ አድርጓል። ዝርዝር አድርገን ይዘነዋል። ጥንቅራችን በእሳቱ ቆይታችሁ ወደ እናንተ ለማድረስ ከያዛቸው ጉዳዮች መካከልም አንዱ የኢትዮጵያ መንግስትና አንድ የተባበሩት መንግስታት አካል በጥብቅ እየተወዛገቡበት ስላለው ጉዳይ ነው። በዚህም ይሄ አካል ከሰሜን ጦርነት ጋር በተያያዘ በተለይም በትግራይ ጦርነት ጉዳይ አንድ አካል የተባበሩት መንግስታት የጸጥታ ምክር ቤት በአስቸኳይ ተሰብስበው አንዳች አይነት መፍትሄ መስጠት አለበት በማለት በአንድ ርዕሰ ጉዳይ ሪፖርት አቅርቧል። በዚህ ዙሪያ የኢትዮጵያ መንግስት ቁጣውን ገልጿል። የህወሓቱ ቃል አቀባይ ጌታቸው ረዳም በጉዳዩ ዙሪያ አስተያየቱን ሰጥቷል። ይዘነዋል። አጠር ያሉ መረጃዎችንም አክለናል። ኤምሬትስና ኢትዮጵያ ወንጀለኛን አሳልፈው የመስጠት ስምምነት መፈራረማቸው፣ የአፋር ክልል ለግብረሰናይ ድርጅቶች የእርዳታ ጥሪ ማቅረቡን፣ የኢትዮጵያ አየር መንገድ የአውሮፕላን አካል ማምረቻ መክፈቱን አያይዘን እናደርሳችኋለን። እስከ ፍጻሜ ቆይታውን ከሐናን አዲስ ጋር ያድርጉም። ራያን ከህወሓት መዳፍ የማስለቀቅ ወሳኝ ፍልሚያ ተጀምረዋል። በራያ ግንባር ከምስራቅ አማራ ፋኖ ጋር በመጣመር ከፍተኛ ኦፕሬሽን ተጀምረዋል። በሚቀጥሉት ሁለት ቀናትም ራያ ሙሉ ለሙሉ ነጻ ይወጣል ተብሏል። በዚህ ሁለት ቀን ውስጥ ራያ ሙሉ ለሙሉ በቁጥጥር ስር መዋል የሚያስችል እጅግ የተቀናጀ ኦፕሬሽን እንደተጀመረ ተነግሯል። ይህን ተከትሎ የህወሓት ኃይሎች ከቆቦ እንውጣና መውጣት የለብንም በሚል ለህወሓት ተከፍለው እርስ በርስ እንደተታኮሱ ተነግሯል። በዚህም ብዙ የህወሓት ሰራዊት እንዳለቀ ከቦታው የደረሰ መረጃ ያመለክታል። እነ ምሬ ወዳጆም በሚሰራ ስራ እጅግ ደስተኛ እንደሆኑ ለማወቅ ችለናል። ኦፕሬሽኑን መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻና የምስራቅ አማራ ፋኖ በጋራ እያደረጉት ይገኛሉ። በሚቀጥሉት ሁለት ቀናት ህወሓት ከቆቦ ሙሉ ለሙሉ ይወጣል ተብሎ ይጠበቃል። አሁን ከቃሊም በኩል እየተካሄደ ያለው ውጊያ ወደ ሰሜን እየገፋ መሆኑ ተነግሯል። ጥምር ጦሩ ባላግቤተ የበላ ተራራንና የጎብ አዋሳኝ ገዢ መሬቶችን መቆጣጠሩ ታውቋል። ትላንት ምሽት ህወሓት በዞብል ተራራ በኩል ወደ ወርቄ አዲስ ኃይል ሲያስገባ ነበረ። ዛሬ ማለዳ ውጊያ መጀመሩን ተረጋግጧል። የራያ ህዝብ ከህወሓት ወረራ በኋላ የተሰደደው ተሰዶ በየተፈናቃይ መጠለያ እየተሰቃየ ሲሆን፣ እዛ የቀረውን በህወሓት ኃይሎች ከፍተኛ ግፍ እየተፈጸመበት ነው። በጎንደር ግንባር ወደፊት የተጓዘው ኃይል ወደ ሽረ እንደ ስላሴ ተቃርቧል። ይህ ኃይል የትግራይ ከተሞችን ነጻ እያወጣ ነው። ለወታደራዊ መረጃ ስንል በዚህ ገቡ በዚህ ወጡ አንልም እንጂ በዚህ ግንባር አስደናቂ ድሎች እየተመዘገቡ ነው። የህወሓት ኃይል በአፋር ኤረብቲ ውጊያ ጀምሮ የነበረ ቢሆንም ወዲያውኑ መመታቱ ከግንባር ያገኘነው መረጃ የህወሓት አመራሮች ከመተማ ጀምሮ እስከ ወሎ ድረስ ፍጹም ያልጠበቁት ነገር ገጥሟቸዋል። ይሄ በእንዲህ እንዳለ ህወሓት በትላንትናው ዕለት በአፋር ክልል ዞን 2 ተብሎ በሚጠራ በረሃ ላይ አካባቢ ተደጋጋሚ የከባድ መሳሪያ ድብደባ ያካሄደ መሆኑን ዘገባዎች ያመለከቱ፣ ህወሓት በዚህም በአካባቢ የመድፍ ድብደባ ያደረገ መሆኑን የታወቀው፣ በዚህም ጥቃት በርካታ ሰዎች አካባቢያቸውን ለመልቀቅ የተገደዱ መሆኑ ታውቋል። የዚህ የትላንት የህወሓት የአፋር የከባድ መሳሪያ ድብደባ ምን እንደሆነ ግን ግልጽ አይደለም። የትላንትና የህወሓት ድብደባ በዛሬው ዕለት ይቀጥል ወይም አይቀጥል የወጣ መረጃ የለም። ትላንት በባህር ዳር ዘመነ ካሴ መያዙን ተከትሎ ከተማ ውስጥ ውጥረት እንዳለ መረጃዎች እየወጡ ነው። አዳሩን የተኩስ ድምጾች ሲሰሙ እንደነበረም ተነግሯል። አሁንም አለመረጋጋቶችና ውጥረቶች እንዳሉ ናቸው። የዘመነ ካሴ መታሰር ባህር ዳርን ወደ አለመረጋጋትና ውጥረት አስገብቷታል። በሌላ መረጃ ከአስመራ አዲስ አበባ የህወሓት የውጊያ ካርታ ከሽፏል። የደህንነት ተቋሙ የህወሓት የውጊያ ካርታ መረጃ ይፋ አደረገም። ከአስመራ እስከ አዲስ አበባ የታቀደ የህወሓት የውጊያ ካርታ መክሸፉ ተገለጸም። ህወሓት ከውጊያ በፊት ምን አቅዶ እንደነበረ፣ ሶስተኛ ዙር ጦርነት ከተጀመረ በኋላ እንደተፈጠረና ወደፊት ምን ለማድረግ እንደወሰነ የሚያሳይ ሰነድ ሴንተር ፎር ሪሰርች ኤንድ ዶክመንቴሽን የተባለ የኤርትራ ደህንነት ተቋም
ይፋ አድርጓል። ሰነዱ በርካታ መረጃዎችን ያካተተ ሲሆን የውጊያ ካርታዎችን በሶስት ግንባሮች ምን አይነት ውጊያ ሲሰብ እንደነበረ፣ ውጊያው ከተጀመረም በኋላ ምን እንደገጠመው በዝርዝር አትቷል። ከራያ ግንባር ውጪ በአሁኑ ሰዓት የውጊያው ሜዳ በትግራይ ውስጥ ይገኛል። የውጊያው ሜዳ በህወሓት ሜዳ መሆኑን እንደ አንድ ድል የሚቆጥሩት አሉ። አመክንዮው ህወሓት ገፍቶ በአማራ ኤምባ አፋር ክልል ውስጥ ሲያደርግ ህወሓት ራሱን የሚያጠናክረው በመዝረፍ ነው። በራሱ ሜዳ ሲሆን ግን እድል አያገኝም፣ በዝርፊያም አይጠናክርም የሚል ነው። ሴንተር ፎር ሪሰርችን ዶክመንቴሽን የተባለ የኤርትራ ደህንነት ተቋም ባወጣው አንድ ሰነድ መሰረት የህወሓት ጦርነት እቅድ የጦር ሜዳ በአማራና በአፋር ክልል የማድረግ እቅድ እንደነበረ ያሳያል። ሰነዱ እንደሚለው ህወሓት በሶስት ግንባሮች ከባድ ውጊያ የማድረግ እቅድ ነበረው። የህወሓት ሶስት ግንባሮች ሰሜን ምዕራብ፣ ደቡብ ግንባርና ሰሜን ግንባር ናቸው። በእነዚህ ግንባሮች ለማጥቃት እቅድ አውጥቶ ውጊያውን እንደጀመረ ሰነዱ ያመለክታል። በመሆኑም ህወሓት በዚህ ውጊያ ሁለት ዓላማዎች ነበሩት። አንደኛው ፍላጎቱ በኤርትራ ላዕላይ ጋዥት የተባለውን ቦታ ቆርጦ በመያዝ ከሱዳን ጋር የሚያገናኘውን መስመር ማስከፈት ነበረ። ከዚያ በተጨማሪ የኤርትራን ጦር መምታት ከቻለ እስከ አስመራ ድረስ የመዝለቅ ሀሳብ ነበረው። በሁለተኛ ዓላማ ደግሞ በዞብልና በቆቦ አድርጎ ወልዳያንና ደሴን እንዲሁም ኮምቦልቻን በመያዝ ወደፊት መግፋት ነበረ። ህወሓት ደቡብ ግንባር ወይም በራያ ግንባር ምዕራፍ አንድ በሚል እስከ ወልዳያ መምጣት እቅድ ነበረው። ነገር ግን ካላሁዋ ማለፍ አልቻለም። በዚህ ግንባር ምዕራፍ ሁለት በማለት ምናልባትም እስከ አዲስ አበባ የመዝለቅ እቅድም ነበረው። ይሄ አካባቢውም የውጊያውን 20% አካባቢ የሚሸፍን ነበረ። የሰሜን ምዕራብን ስንመለከት የግንባር የውጊያ እስከ 60% ይሸፍናል። ዋና ዓላማ የሱዳን ኮሊደርን በኤርትራ በኩል ማግኘት ነበረ። ከሁመራ እስከ ሁማጆር ከዛም እስከ ባድመ ሸለቆች ድረስ የመቆጣጠር ሀሳብም እንደነበረው የደህንነት ሰነዱ ላይ ሰፍሯል። በሌላ መረጃም የዘመነ ካሴ እስር ውጥረትና ቅሬታን ፈጥሯል። ክርስቲያን ታደለ በዘመነ ካሴ አንደራደርም አለ። የሸዋ ፋኖ በዘመነ ካሴ ጉዳይ መግለጫ አወጣም። የፋኖ አመራር የነበረ ዘመነ ካሴ መታሰር በአማራ ክልል ውጥረት አንግሷል። በተለይ በክልሉ ዋና መቀመጫ ባህር ዳር ላይ ህዝባዊ ቁጣ ሊነሳ ይችላል የሚል ውስጥ ስጋት እየታየ ነው። ስለ ክልሉ የሚጽፉ አንዳንድ አክቲቪስቶች የተቃውሞ ጥሪ ሲያቀርቡ የተሰሙ ሲሆን፣ ሌሎች ደግሞ ተረጋጉ፣ ነገሮችን በሰከነ መንገድና በሽምግልና ጭምር ሊፈቱ ይችላሉ በማለትም የማረጋጋያ መልእክት ሲያጋሩም ታይቷል። በሌላ ወገን ነገሩን የሚያረጋጉ ሀሳቦች በአንድ ወገን እየተሰሙ ነው። ዘመነ ካሴ እንኳን በህይወት ኖረ በምንም ክስ ሲመሰረትበት በችሎት ፍትህ አግኝቶ ነፃ እንዲሆን መታገል ነው የሚገባው የሚሉ ጥሪዎች እየተላለፉ ነው። የዘመነ እስር በጦርነቱ ላይ ተጽዕኖ ያመጣል ሲሉ የፈሩም አሉ። በተለይ ፋኖና የአማራ ሚኒሻ ህይወቱን ቀብዳ ሲዞ ለሀገር እየተዋደቀ ባለበት በዚህ ወቅት የዘመነ መታሰር ሞራል የሚነካ የመከዳት ስሜት የሚፈጥር ነው ሲሉ ሀሳብ ሰጥተዋል። በጉዳዩ ላይ አቶ ክርስቲያን ታደለ የክልሉን መንግስት አሳስበዋል። አቶ ክርስቲያን በፌስቡክ ገጻቸው ዛሬ ባስተላለፉት መልእክት አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረ መንገድ በሽምግልና እንዲያልቅ ቢያደርጉም ጥቅሙ በዋናነት ለመንግስት መሆኑን አስታውስ እፈልጋለሁ። ከዚህ ያለፈ ነገር የሽምግልና ወግና ስርዓቱን ዋጋ የሚያሳጣ ነው። በተከበረ የአማራ ህዝብ የሽምግልና ሴት ላይም መዘባበት ይሆናል። ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ብለዋል። የቡን ፓርላማ ተወካይ ዶክተር ደሳለኝ ጫኔ ከዚህ ጋር በተያዘ በፌስቡክ ገጻቸው ላይ ባሰፈሩት መልእክት እንዲህ ብለዋል። አሁን ከመሸ ዘመንን ለመጠየቅ ጓደኞቹ በታሰረበት ሁለተኛ ፖሊስ ጣቢያ ሄደው አግኝተው ምን እንደሚፈልግ ሲጠይቁት የምፈልገው መጽሐፍ ብቻ ነው ብለዋል። ልብስና መጽሐፍ ገብቶለታል። ሰላም እንደሆነና በጥሩ መንፈስ እንደሆነ ተረድቻለሁ። የባህር ዳርና አካባቢ ወጣቶች እንዲረጋጉ መልእክት አድርሱልኝ ማለቱን ነግረውኛል በማለት ዶክተር ደሳለኝ ጫኔ ሀሳባቸውን አስፍሮ ታይቷል። እስካሁን በክልሉ ገፍቶ የወጣ ተቃውሞ ባይታይም ባህር ዳር ግን ከሌሎች የተለየ ውጥረት እንዳለበት እየተዘገበም ይገኛል። በሌላ መረጃም ባይደን ስለ ኢትዮጵያ ወቅታዊ ሁኔታና ስለ መንግስታቸው አቋም ተናገሩም። በተባበሩት መንግስታት ድርጅት ዓመታዊ ጉባኤ በሶስት ዓመታት ውስጥ ለመጀመሪያ ጊዜ በአካል ተመልሷል። የተባበሩት መንግስታት ዋና ዳይሬክተር አንቶኒዮ ጉተሬዝ በመክፈቻ ንግግራቸው ላይ የዓለም አቀፍ እርካታ ክረምት ከዋጋ መጨመር ከፕላኔቷ ሙቀትና ገዳይ ግጭቶች አስጠንቅቋል። በኒውዮርክ እየተካሄደ በሚገኘው በ77ኛ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት ጆ ባይደን ንግግር ያደረጉ ሲሆን በዚህም ንግግራቸው በኢትዮጵያ ወቅታዊ ጉዳይ ላይም ጭምር አንስተው ሀሳባቸውንና የሀገራቸውን አቋምም አንጸባርቋል። ጆ ባይደን በዚህ ንግግራቸው ለሀገራቸው ፈታኝ ከሆኑ የቻይና የሀያልነት ተወዳዳሪነት ጀምሮ እስከ ሩሲያ ዩክሬን ጦርነት ድረስ ሰፋ ባለው ንግግራቸው ዳስሰዋል። በዚህ ንግግራቸው ሂደት ውስጥም የኢትዮጵያን የወቅቱን ጦርነት ጭምር ያነሱ ሲሆን በሀገራቸው አሜሪካ በአሁኑ ሰዓት በአፍሪካ ህብረት የሚመራውን የሰላም ሂደት በጥብቅ የምትደግፍ መሆኑን አመልክቷል።
ኬንያ በዚህ በአፍሪካ ህብረት የሚመራል በተባለ የኢትዮጵያ ሰላም ሂደትና ድርድር ላይ ንቁ ተሳትፎ እንዲኖራት ህወሓትና ምዕራባውያኑ በጥብቅ እየወተወቱ ሲሆን፣ ከዚህ ጋር በተያያዘም ለተባበሩት መንግስታት ድርጅት የመሪዎች ጠቅላላ ጉባኤ ወደ ኒውዮርክ ካመሩት የኬንያ አዲሱ ፕሬዚዳንት ዊሊያም ሩቶ ጋር የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የተወያዩ መሆኑን ታውቋል። የሁለቱ አመራሮች ውይይት ከአሜሪካ ኬንያ ሁለትዮሽ ግንኙነት ባሻገር በምስራቅ አፍሪካ ቀጠናዊ ጉዳይ ላይም ጭምር በመወያየት አንዱን የውይይት አጀንዳቸው የኢትዮጵያ ጦርነት መሆኑ ታውቋል። የአፍሪካ ህብረት የሰላም ድርድሩ እንዲመራ በማድረጉ ረገድ የኢትዮጵያ መንግስት ከመነሻ የተቀበለው ሲሆን፣ ህወሓት በአንጻር የአፍሪካ ህብረት ገለልተኛ አካል አይደለም፣ ወደ ኢትዮጵያ መንግስት ያደላ ነው፣ በመሆኑም ሌላ አካል ይፈለግልኝ ሲል ቆይቶ ነበረ። በስተመጨረሻ ግን በአፍሪካ ህብረት ጥላ ስር የሚደረገውን ድርድር እቀበላለሁ በማለት በቅርቡ ማስታወቀው የሚታወስ ነው። በኢትዮጵያ መንግስት በኩል ግን በዚህ ዙሪያ እስካሁን የተሰጠ ምላሽ የለም። ጦርነቱም እንደቀጠለ ነው። አሜሪካም ሆነች ሌሎች የምዕራባውያን ሀገራት በአፍሪካ ህብረት ጥላ ስር የሚደረገውን የኢትዮጵያ መንግስትና የህወሓት ድርድርን እንደሚቀበሉ አንድ በአንድ አቋማቸውን እያሳወቁ ይገኛሉ። በሌላ መረጃም የኢትዮጵያ መንግስት ህወሓትና አንድ የተባበሩት መንግስታት አካል ከባድ ውዝግብ ውስጥ ገብቷል። በኢትዮጵያ ከሰሜኑ ጦርነት ጋር በተያያዘ ተፈጸመ በተባለ ወንጀል ዙሪያ የራሱን ማጣራት አካሂዶ ሪፖርት እንዲያቀርብ በተባበሩት መንግስታት የሰብአዊ መብቶች ካውንስል ሙሉ ኃላፊነት የተሰጠው የድርጅቱ የሰብአዊ መብቶች ኮሚሽን የባለሙያዎች አጣሪ ቡድን የመጨረሻ ሪፖርት በኢትዮጵያ መንግስት በኩል ከባድ ተቃውሞ ገጠመው። የኢትዮጵያ መንግስት ከመነሻ በዚህ መርማሪ ኮሚሽን መቋቋም ላይ ጥብቅ ተቃውሞን የገለጸ ሲሆን በመጨረሻ በዚህ ሪፖርት ላይ ያለውን ጥብቅ ተቃውሞ ገልጿል። በዚህ በትግራይ ጦርነት ደረሰ በተባለ ጥቃት የኢትዮጵያንና የኤርትራን መንግስት በስፋት ህወሓትን ደግሞ አነሳ አድርጎ የተጠያቂነት ቦታን ሰጥቷል። ከዚህ ጋር በተያያዘ በመርማሪ ኮሚሽኑ ላይ አስተያየት የሰጠው የህወሓቱ ቃል አቀባይ ጌታቸው ረዳ መርማሪ ኮሚሽኑ በኢትዮጵያና በኤርትራ መንግስታት ላይ የወጣው ሪፖርት ያቀረቡትን ሀሳብ ድርጅቱ ህወሓት የሚቀበል መሆኑን አስታውቆ፣ ይሁንና ህወሓትን በተመለከተ የቀረበው ሀሳብ ግን ብዙም የማያስማማ መሆኑን በመግለጽ ድርጅቱን ተከላክሏል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የባለሙያዎች አጣሪ ቡድን በሪፖርቱ ላይ በተለያዩ አካባቢዎች የተፈጸሙ ግድያዎች፣ አካላዊ ጥቃቶች፣ መድፈርና ወሲባዊ ጥቃቶችን በመጥቀስ በሪፖርቱ ላይ ያቀረበ ሲሆን የጸጥታው ምክር ቤት የተፈጸመ የመብት ጥሰቶችን አጀንዳ አድርጎ እንዲነጋገር ጠይቋል። ጉዳይ በለጠ ያስቆጣው ደግሞ ኮሚሽኑ ሪፖርቱን ከማቅረብ ባለፈ የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ ቁጭ ብሎ ይወያይልኝ ማለቱ ነው። በዚህም የኢትዮጵያ መንግስት ይህ አካል ፖለቲካዊ አጀንዳ ያለው እንጂ በሰብአዊ መብቶች ጥሰት ዙሪያ በገለልተኝነት ለማጣራት የተቋቋመ አይደለም በማለት ከሶታል። ሪፖርቱ ከተለያዩ የኢትዮጵያ መንግስት ባለስልጣናት ተቃውሞና ትችት የቀረበበት ሲሆን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቀድሞ የታሰበው ኢትዮጵያን የመወንጀልና ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲሉ በትዊተር ገጻቸው ላይ ተቃውሟቸውን አሰምተዋል። ሬድዋን ከዚህም በተጨማሪ ሪፖርቱን እየተንኩታታና ተጨባጭነት የሌለው ነው ሲሉም አክለዋል። አምባሳደር ሬድዋን ሁሴን በተጨማሪ በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ከአሜሪካ ድምፅ ሬዲዮ የአማርኛ ክፍል ጋር በነበራቸው አጭር ቆይታ ኮሚሽኑ መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ ያቀረበበት ሁኔታ የለም ሲሉ በጥብቅ ተችቶታል። ዘነበ በዚህ ማብራሪያቸው አክለውም የሪፖርቱ ድምዳሜዎች እርስ በርስ የሚጋጩና አድሏዊ ናቸው ብለዋል። የመርማሪ ቡድኑ ሰብሳቢ የሆኑት ኬንያዊቱ አካሪ ቤቲ ሙሩንጊ እንደተናገሩት የምግብ የመድኃኒትና ሌሎች መሠረታዊ አገልግሎቶች አቅርቦትን መከልከልን መፈጸሙን ጠቅሰው መንግስት ማስራብን የጦርነቱ አንድ ዘዴ አድርጎ እንደተጠቀመበት ሊያሳምን የሚችል መረጃ ማግኘታቸውን ገልጿል። በሌላ መረጃም እምሬትና ኢትዮጵያ ወንጀለኛን አሳልፈው የመስጠት ስምምነት ተፈራረሙ። በአረብ ኤምሬትስ በኩል የፍትህ ሚኒስትሩና በኢትዮጵያ በኩል የፍትህ ሚኒስትር ዴታ ስምምነቶችን ፈርመዋል። አረብ ኤምሬትስና ኢትዮጵያ ወንጀለኞችን አሳልፈው ለመስጠትና የጋራ የህግ ድጋፍን የተመለከቱ ሁለት ስምምነቶችን ተፈራረሙ። ሁለቱ ስምምነቶችን የተፈራረሙት በአረብ ኤምሬት የፍትህ ሚኒስትር አብዱላ አልኑዋይምና የኢትዮጵያ ፍትህ ሚኒስትር ዴታ አለማንታ ገደው አማካኝነት ነው። አረብ ኤምሬት የፍትህ ሚኒስትር አብዱላ አልኑዋይሚ በሀገራቱ መካከል ያለውን የጠበቀ ግንኙነትና አሁን የተደረሱ ስምምነቶችን ጨምሮ ግንኙነቱን ይበልጥ ለማጠናከር በሁለቱም ሀገራት በኩል ያለፈው ፍላጎት የሚደነቅ መሆኑን ተናግሯል። የአረብ ኤምሬት ፍትህ ሚኒስትር ከኢትዮጵያ ጋር የሚያደርገውን የህግና ፍትህ ትብብር ለማጠናከር የሁለቱን ሀገራት ግንኙነት ለማጎልበትና ለማዳበር እንዲሁም የትብብር ማዕቀፎችን ለማስፋት ፍላጎት እንዳለውም ጠቁመዋል። ሚኒስትሩ የፍትህ ጽንሰ ሀሳብን እውን ለማድረግ የህልም ልውውጥ ማድረግና የጋራ ስምምነቶችን አፈጻጸም በቅርበት መከታተል አስፈላጊ መሆኑን አሳስበዋል። በአረብ ኤምሬት የኢትዮጵያ አምባሳደር ሱሌማን ደደፎ በበኩላቸው በሀገራቱ መካከል የተደረሱ ስምምነቶች የሀገራቱን የሁለትዮሽ ግንኙነት ይበልጥ የሚያጠናክሩ ናቸው ሲሉ
በትዊተር ገጻቸው ባጋሩት ጽሑፍ አስፈረዋል። በፊርማ ስነ ስርዓት ላይ የአረብ ኤምሬትስ ፍትህ ሚኒስቴር ተጠባባቂ ምክትል ጸሐፊ ኢንጂነር አብዱራህማን አልሐማዲን ጨምሮ ሌሎች ባለስልጣናት የተገኙ ሲሆን በኢትዮጵያ በኩል ደግሞ የኢትዮጵያ አምባሳደር ሱሌማን ደደፎና ሌሎች የልዑኩ አባል ተገኝቷል። ወደ ቀጣይ መረጃችን አለፈን። የአፋር ክልል ለግብረሰናይ ድርጅቶች እርዳታ ጥሪ ያቀረበ። ዓለም አቀፍ የሰብአዊ ድጋፍ ማህበረሰብ እንደገና በተቀሰቀሰ የሰሜን ኢትዮጵያ ጦርነት ምክንያት ለሶስተኛ ጊዜ ለተፈናቀሉ ሰዎች ድጋፍ እንዲያደርግ የአፋር ክልል ጥሪ አቅርቧል። የክልሉ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ዳግም በተቀሰቀሰ ጦርነት ምክንያት 107,000 ሰዎች መፈናቀላቸውን ገልጸው ክልሉ የቻለውን ያህል እርዳታ እያቀረበላቸው ቢሆንም በቂ አይደለም ብለዋል። ሰዎቹ ለሶስተኛ ጊዜ የተፈናቀሉ በመሆናቸውም የዓለም አቀፉ ማህበረሰብ ትኩረት እንደሚያስፈልጋቸው ኃላፊው አክለዋል። እንደገና በተጀመረ የሰሜን ኢትዮጵያ ጦርነት ምክንያት ከአፋር ክልል የሚፈናቀሉ ሰዎች ቁጥር እየጨመረ መሆኑን ያረጋገጡት የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ በጎርፍ ምክንያት ደግሞ 59,000 ሰዎች መፈናቀላቸውን አመልክቷል። በሌላ መረጃም የኢትዮጵያ አየር መንገድ የአውሮፕላን አካል ማምረቻ ከፈተ። የኢትዮጵያ አየር መንገድ በ6 ሚሊዮን ዶላር ወጪ ያስገነባውን የአውሮፕላን አካል ማምረቻ በትላንትናው ዕለት አስመርቋል። የኢትዮጵያ አየር መንገድ ሩፖና ስራ አስፈጻሚ አቶ መስፍን ጣሰው በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የኢትዮጵያ አየር መንገድ በቦይንግ ኩባንያ አማካኝነት ጌቭን ስካይቴክ ከተባለ የጣሊያን ስፔስ አማራጭ ኩባንያ ጋር በተሽርክና ኢትዮጵያን ስካይ ቴክኖሎጂ የተሰኘ የአውሮፕላን አካል አምራች ኩባንያ ማቋቋማቸውን ገልጿል። የማምረቻ ተቋሙ ለቦይንግ 737 ማክስ አውሮፕላን የውስጥ አካል መሸፈኛ የሚውል እቃ በማምረትና በማቅረብ ላይ እንደሆነ አቶ መስፍን ተናግሯል። እስካሁን ለስድስት ቦይንግ 737 ማክስ አውሮፕላኖች የሚሆን ምርት አምርቶ ለቦይንግ ኩባንያ መላኩን አስረድቷል። ይህ ማምረቻ ተቋም አነስተኛ ነው፣ በቀጣይ ዓመታት እየሰፋ ይሄዳል ያሉት አቶ መስፍን የኢትዮጵያ አየር መንገድ ወደ አምራች ኢንዱስትሪ መግባቱ የእውቀት ሽግግር እንደሚያመጣ፣ የውጭ ምንዛሬ እንደሚያስገባና የስራ እድል እንደሚፈጥር ተናግሯል። በስነስርዓቱ ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ መረቱ፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ፣ የጌቭን ስካይ ማኔጂንግ ዳይሬክተር ሚስተር አልቤርቶ ቬኔሮስ እና በኢትዮጵያ የጣሊያን አምባሳደር ሚስተር ኦጎስቲኖ ፓሊስ ተገኝተዋል።